በመጠላለፍ የተተበተበው የህወሀት የሴራ ፖለቲካ መነሻው ጥላቻ መዳረሻውም ክፍፍልና ልዩነት እንደሆነ የኢትዮጵያን ፖለቲካ በተለይም የህወሀትን አጥፊ አካሄድ ያጠኑ በርካቶች ይስማሙበታል መከፋፈልን ማዕከል ያደረገው የህወሀት የጥላቻ ፖለቲካ ሲጀምር ጀምሮ ብዙንን ማዕከል ያላደረገ ለጥቂቶች ጥቅምና ሥልጣን የሚወግን ምስረታ የነበረው ፓርቲ ነው አጥፊው የህወሀት ቡድን ከጥንስሱም ቀደም ሲል በነበረው የ ባት ዓመታት የጥጥቅ ትግል የትግራይ ልጆችን ለዓላማው መወጣጫ አድርጎ የተጠቀመባቸው ህወሀት በእርሱና በሌሎች በየአቅጣጫው ባሉ ፓርቲዎች የድል ምዕራፉ አንድ ሲል የሴራ ውጥኑን በመገዳደል ጀመረ ህወሀት አዲስ አበባን ለመርገጥ መቃረቡ እውን ሲሆን በአንድ ነገድ ያልሆኑትን ለጥይት ሲሳይ በማድረግ ለሥልጣኔ ያሰጉኛል ውግንናቸው ለሕግና ለሕዝብ ነው ብሎ የሚጠረጥራቸውን በሴራ እየተበተበ አገዳደላቸውን አደጋ ግጭት አለመግባባት እያስመሰለ በድብቅ ይረሽ ለዚህ ደግሞ ታላቁ የጦር ጀነራል ኃይሎ ማርያን አጥፊው የዋት ቡድን የገደለበትን ሁነት ማስታውስ ብቻውን በቂ ነው በጦር ሰራዊቱና በትግራይ እውነተኛ ልጆች ይወደድ የነበረው ጀነራሉ ህወሀት ለአካሄዷ ስለማይመቻት ለስርቆት ለሌብነትና ለአምባገንንነት ስለማይሆን ጀነራሉን በቅጥር ነብሰ በላዎች አስገድላ ለኢትዮጵያ ሕዝብ የተድበሰበሰ ምላሽ ሰጠች ከዚህ ውጪ በትጥቅ ትግሉ አብረው ታግለው ስልጣን ላይ ሲደርሱ የተገደሉ የታሰሩና ከሀገር እንዲወጡ የተደረጉ በርካታ የትግራይ እውነተኛ ልጆች አሁንም ድረስ ለታሪክ ምስክር ሆነዋሉ ቡድኑ በተለይም በአንድ ዘውግ የፖለቲካ አካሄዱ ከአቦይ ስባት ስሮ መንግሥት ውጭ የማይሾምበት እየሆነ መምጣቱ በጊዜ ሂደት ሲገለጥ ለራሱ እንጂ ለትግራይ ሕዝብ እንዳልቆመ ዓላማውን ለማሳካት እንጂ የትግራይን ሕዝብ ችግር ሊቀርፍ እንደማይሠራ እውን እየሆነ መጣ በጣም ትንሽ ቡድን ነው ኢቬን ከህወሀት ውስጥ ማለት ነው የአንድ ቤተሰብ ምናልባትም ከአቦይ ስባት ጋር የሚተሳሰር የተያያዘ ቡድን ነው ጁንታው ይሄ ትንሽ ቡድን መኖር የሚችለው ከሱ ባሻገር ያሉት አንድነት እስከሌላቸው ጊዜ ድረስ ብቻ ነው እብን ህወሀት ላይ ነግሶ መቆየት የሚችለው እዛ ውስጥ ክፍፍል ሲኖር ብቻ ነው አንዱ ሌላውን በአባል ደረጃ የማያምን ከሆነ የሚተማመኑ ከሆነ አንድነት ካለ መጠየቅ ይመጣል መጠየቅ ከመጣ ደግሞ ያው ቅድም ያነሳ ነው የጁንታው አስተሳሰብ እጅግ ያረጀ ያፈጀ ወደፊት ሊያስካሄድ የማይችል ጊዜ ያለፈበት ነው ስለዚህ እንቀየር የሚል ሊመጣ ይችላል ወደ ድምፅ ከተሄደ ይሸነፋል ማለት ነው ስለዚህ እዛው ድረስ ጀምሮ ክፍፍል መኖር አለበት ማለት ከክልል አልፎ ሀገርን ሲመራም ህወሀት የተነሳበትን የከፋፍለ ግዛው አካሄዱን አስፋፍቶ በጥላቻ መሰረት ላይ አንጾ ለ27 ዓመታት ሀገሪቱ የነበራትን የመተሳሰብ የአንድነትና የሀገር ፍቅር ስሜት የሚያጠፉ ስራዎችን ሲሰራ ቆየም ህወሀት ሲመሰረት የተመሰረተው በአማራ ገዢ መደብ የአማራ ህዝብ ላይ ጥላቻ ነግሶ ነው የተመሰረተው እስከዛሬ ድረስ ያንን አስምሮ ነው የሚሄደው ከለውጥ በኋላ እነዚህ ጉዳዮች የማያስኬዱ መሆናቸውን ሲመለከት የአማራና የኦሮሞን ህዝብ ለማጣላት ሁለቱን ፈርጆ ሲያባላ ሲያባላ ለሆነርና ልክ ለውጥ ሲመጣ ዋነኛው ጠላት ትምክት ነው ጠባብነት የሚባል የለም ጠባብነት ቃል አይጠራ ማለትና ለወጥ አቋማ 27 ዓመት ሙሉ ከኦሮሞ የሚነሳ ነገር የጠባብነት መገለጫ ነው ከአማራ የሚነሳ ነገር የትምክት መገለጫ ነው ቡድኑ ለጦርነት ብቻ እንደ መወጣጫ አርካብ የሚጠቀምበትን ህዝብ አሁንም እንደ ድሮ ካልሞት ክልኝና በክፋት ያረጀ ነፍሴን ካላስቀጠልኩ ይለው ሙግት ውስጥ ገብቷል በመጀመሪያው ትግል ልጆቹንና ቤተሰቦቹን ለነጻነት ሲል የገበረው የትግራይ ህዝብ በዘመነ ሥልጣኑ ውሃ እንኳ ሊያቀርብለት ያልቻለውን የአጥፊውን ቡድን ስብስብ በተግባር ይበቃል እያሉ ይገኛል የተሻለ ሰላምና ነጻነትም ህዝቡ እየጠበቀ ይገኛል የተጀመረው የሕግ ማስከበር ዘመቻም ይህንኑ ለትግራይ ሕዝብ የሚገባውን ሰላም ነጻነት እድገትና መረጋጋት ይዞ ይመጣል